Mimbertube. የሚሊዮኖች ልብ ሰርክ የሚናፍቀው አይኖች እይታውን ሽተው የሚያነቡለት በመላው ዓለም የሚገኙ ወንድማማቾች በአላህ ቀጠሮ ተነፋፍቀው የሚገናኙበት የፍቅር የቸርነት የእዝነትና የአብሮነት ጉባኤ ሐጅ። ከዚህ ቅዱስ ስፍራ ላይ ለመገኘት እድለኞች የሆኑ ምእመናን ፍጹም ረቂቅ ለሆኑ የአላህ ትእዛዛት በማደር ራሳቸውን ከአዳዲስ ሁኔታዎች ጋር አስማምተው ይጓዛሉ። በከፍተኛ ዲግሪ በሚጠራ ሙቀትና በበረታ ፀሐይ ከሐሩር ጋር እየታገሉ ሚሊዮኖች በሚሳተፉበት አድካሚ ምልልስ ያለ እረፍት ኢባዳ መፈጸም እዚህ እንጂ የትም አይሞከርም። ሐጃጆች ከነበርንበት የምቾት ቀጠና ርቀን ስንጓዝ ሊገጥሙን ከሚችሉ ፈታኝና አዳዲስ ክስተቶች ጋር በቀላሉ ተላምደን የምንፈልጋቸውን ነገሮች እንዴት በእጃችን ማስገባት እንደምንችል ተግባራዊ ልምምድ ላይ ይቆያሉ። እዚህ እንደ ማዕበል ከሚመስለው የህዝብ ግፊያ መሃል የሚፈጠሩ መጠላለፎችን ታግሶ ረሃብና ጥሙን ተቋቁሞ ትንፋሽ የሚያሳጥሩ አስጨናቂ ጉዞዎችን በአግባቡ ፈጽሞና የሰማዩን ከዋክብት እየቆጠሩ ጎንን ለማሳረፍ ከተጠረና አሸዋ ጋር ተስማምቶ ማሸለብ ብዙም ብርቅ አይደለም። የሰው ልጅ በቁርጠኝነትና በጽናት ከተጓዘ የማይወጣው የመከራና የችግር አቀበት እንደማይኖር የሐጅ ስነ ስርዓት ሕያው መሰከረ ሆኖ ያሳየናል። በሕይወት ዘመናችን ያቀድናቸው በርካታ ህልሞቻችን ዳር ሳይደርሱልን ቀርተው ከሆነ ዛሬ እንደ አዲስ ልንጀምራቸው እንችላለን። የርዝቅ መንገዶች ተዘግተውብህ እንደሆነ ሐዘን ያደቀቀ ተውበትህ ይብዛ። እስቲግፋር ማድረግን አታቋርጥ። አላህን ምህረት ለምነው። ነገ ሌላ ቀን ነው። ምናልባት ምላሹ ዘግይቶብህ እንደሆን በፍጹም ተስፋ አትቁረጥ። ተውበትህን በንጹህ ልብ ያለ መሰልቸት ዳግም ፈጽመው። ፊትህን ወደ አላህ አዞር። እጆችህን አንስተህ አዛኝና ቅርብ የሆነውን ጌታ በብርቱ ተጣራ። ይህን ሁሉ እያደረግ የአላህን ውሳኔ ተጠባበቅ። ነቢዩላህ ኢብራሂምን አለይሂ ሰላም በስተርጅና በልጅ አበሰረ። አዛኝና ሁሉን አድራጊ ጌታ ያንተንም የመከራ ሸክም ከጫንቃህ ያነሳልሃል። መጸነስ ከቶ እንዴት ይቻለኛል ያለችውን ሳራን በእድሜዋ መሻሽ በደረቷ መሃል ኢስሐቅን ታቅፍ ዘንድ ያስቻለ አምላክ እሾህና ጋሬጣውን ከመንገድህ ዘወር አድርጎ አንገትህን ያቀነዋል። የያዕቆብን አለይሂ ሰላምን ባያበሰው አዛኝ ጌታ አይተውህም። አይኖች ያዘሉትንም ባይጠርጋል። እርሱ ያሻውን ሰሪ ነው። ነቢዩላህ ዩሱፍን አለይሂ ሰላም ከተጣሉበት ጉድጓድ አውጥቶ ለማዕረግ ያበቃ ፈጣሪ ከወደክበት ያነሳሃል። አስታውስ፣ ፍጥረታት ይረሱህ ይሆናል እንጂ የነቢዩ ዘከርያን አለይሂ ሰላም ልመና ሰምቶ በስተርጅና ምትክን ያበጀላቸው አምላክ ጽልመቱን በብርሃን መከራውን በተድላ ይቀይርልሃል። እመነኝ፣ በሃያሉ ጌታ ከተመካህና በንጹህ ልብህ ተናንሰህ ከለመንከው የድሉ ቀን ለአንተም ይመጣል። ዙሪያህ ገደል ሆኖ በጨነቀህ ወቅት ሁሉ እጆችህን ዘርግተህ ወደ ጌታ ተጣራ። ዱዓ የመከራ ቀናትን ጠንክረህ እንድታሳልፍና ጥሳቸው እንድትወጣ የሚያስችል የተለየ ኃይልን ይሰጥሃል። የነቢዩላህ ዩኑስን አለይሂ ሰላም ጥሪ ከጥልቁ ውቅያኖስ ሰምቶ ከመከራ የታደጋቸው አዛኝ ጌታ ከችግርህ ነፃ አውጥቶ ወደፊት እንድትራመድ ያገዝሃል። የወረረህን የስጋትና የጭንቀት ስሜት ወደ ኋላ ጥለህ ተራራውን እንድትወጣ ኃይል ይሞልሃል። አንተም መንገዱን እንዲመራህ ዱዓ አድርግ። የመከራ ወቅቶችን በጽናት አሸንፎ የሚወጡ ሰዎች አላህ ላይ ካላቸው እምነት ዝንፍ የማይሉት ናቸው። እርሱ ላይ በሚኖራቸው ተወኩል የማይቻል የሚመስለውን ሁሉ በአሸናፊነት ይወጡታል። አንተስ በአስቸጋሪ ወቅት ላይ ነው ያለኸው? መማረርህን ተውና ለእርምጃ ተነስ። ሕይወት ሁልጊዜ አንተ እንደምትፈልገው
ቀላልና አስደሳች አይደለችም። እስካሁን ካልተሳካልህ እንደገና የመሞከር እድል አለ። ካሁን በፊት በጭራሽ ሳትሞክረው በትቀር እንኳን አሁን ተጠቀምበት። ሂደቱ ውስጥ አልፈህ እንደሆነ አስቸጋሪ ወቅቶችን ለማለፍ መታገልህን ሳታቋርጥ አጠገብህ ሆኖ እንዲያሻግርህ አላህን ለምነው። ሁሉንም ነገርህን ለርሱ ተውለት። ያዕቆብን አለይሂ ሰላም ባያበሰ አዛኝ ፈጣሪ አንተንም ድልን ያጎናጽፍሃል። Mimber to you.